ቢስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ውድ ስኬት ዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ እኛንም ሰላም አላህ ያደርገን ኢንሻላህ። እና እንዴት ናችሁ ውድ ቤተሰቦች? ጠፍቻለሁ፣ ጠፋ እያልኩ ነው። አሁን ያው ሊቭ ላይ ከመቀመጡ የተሻለ ነው፣ እንደዚህ ቪዲዮ እየለቀቁ ሀሳብንም በሊቭ ላይ እንትን ስንለው ያው ለብዙ ሰው እንዲዳረስ አይችልም። ለምን በጣም ሊቭ ላይ ከአንድ ሰዓት በላይ ስለምንቀመጥ ያን አንድ ሰዓት ቁጭ ብሎ የሚያይ ሰው የለም እና ማለት ነው። እና እንደዚህ አጫጭር ቪዲዮ ከሆነ ግን ማንኛውም ሰው እንደዚህ በቃ ሀሳባችን ለመካፈል ሲፈልግ ያገኘዋል ብዬ ተስፋ አለኝ ኢንሻላህ። እና ለዛ ነው የጠፋሁት። ሰሞኑን ደግሞ ኢደል አድሃ አረፋ በዓል እየደረሰ ነው። በዚህ አጋጣሚ እንኳን አደረሳችሁ ውድ የኢስላም ልጆች በመላው ዓለም ለምትገኙ ማለት ነው ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ዱዓ አድርጉ ለሀገራችን፣ ለቤተሰቦቻችን፣ ለህዝባችን። ሀገራችን ኢትዮጵያ አላህ ሱብሃነሁ ወተዓላ ሰላም ያምጣልን፣ ሰላም ያኑርልን፣ ሰላም ይስፈንልን ኢንሻአላህ። መረጋጋትንም ያምጣልን ማለት ነው ኢንሻአላህ። እና ይቅርታ ዛሬ አንድ ነገር ልላችሁ ነው የመጣው። በህይወታችን ለምን ነው ስኬታማ ማንሆን? ሁላችንም የሆነ ህልም አለን፣ አላማ አለን። ግን በዛ አላማችን ህልማችን ላይ ለምን ስኬታማ አንሆንም የሚለውን ነገር ነው ይዤ የመጣሁኝ። የምር እውነቴ ነው፣ የሁል ጊዜ እኔም ጥያቄ ነው። እና ለምን ነው በህይወታችን ስኬታማ የማንሆነው? ወይም ደግሞ ስኬትን የማንቆራጠጠው? ወይም ደግሞ ስኬትን የማንይዘው? ወይም ደግሞ ለምን ሰላምን አጣን፣ መረጋጋትን አጣን የሚለውን ነገር እንነጋገራለን ማለት ነው። ለምን ስኬታማ አልሆንም? ብዙዎቻችን ያው በህይወታችን ስኬታማ የማንሆንበት ብዙ መንገድ አለው ማለት ነው። ለምሳሌ ከስኬታማ እንዳንሆን ከሚያደርገን አንዱ የበላያችንን በመመልከት እና የበታቾቻችንን በማየት ማለት ነው። የበላያችንን የምንመለከት ሰው ከሆነ ሁልጊዜ ስለዛ ሰው ለመሆን ስለምንፍጨረጨር ስለምንሮጥ እንደ አጋጣሚ ሆኖ እንትን እንሆናለን ማለት ነው ኢንሻላህ። ይቅርታ። እና እንደዚህ አይነት ነገር ብንጠነቀቅ ለእኛ ስኬታማ እንሆናለን ብዬ አስባለሁ ማለት ነው። ለምን የሰው ልጅ የራሱን አላማውን ህልሙን ከተከተለ ወይም ደግሞ ተሰጥኦ ማንነቱን ራሱን ችሎ ከሄደ ስኬታማ የማይሆንበት ነገር የለውም፣ ደስተኛ የማይሆንበት ነገር የለውም ማለት ነው ኢንሻአላህ። እና በህይወታችን ለምን ስኬታማ የማንሆንበት ምክንያት ይሄ ነው አንዱ ማለት ነው። ለምን መሰላችሁ? የበላያችንን ስንመለከት፣ የጎረቤታችንን ስንመለከት፣ የሰዎችን ስንመለከት የእኛን ያለንን ነገር እንረሳዋለን። ለምሳሌ እኔ ወይም ደግሞ ስኬት የሆነ ነገር አላህ ሱብሃነሁ ወተዓላ የሰጣት የሆነ ነገር ቆንጆ ነገር አላት ማለት ነው። እና ያን ነገር ትታ ወይም የጎረቤቶቿን ወይም የጓደኞቿን የምትመለከት ከሆነ ያ ያላትን ነገር ሳታደርገው የነሱን በተከተለ ቁጥር የነሱ ደግሞ ለእሷ እንቅፋት ሊሆን ይችላል። በእርግጥ አይዋ ትክክል ሊሆን ይችላል፣ ወይም ትክክለኛ እውነተኛ ሊሆን ይችላል። ለምሳሌ አሁን ብዙዎቻችን እኛ ስደት ማለት ነው ስደትን እንረግማለን ማለት ነው። ለምን ስደትን ለምን እንረግማለን? ሁሌ ነው የምር ነው የምለው። ብዙዎቻችን ስደትን እንረግማለን። ለምን እንራገማለን? አንራገም። ስደት እኮ ለእኛ ብዙ አይነት ነገር እንትን አለው። የምር ነው የምለው። በነገራችን ላይ አልሐምዱሊላህ ረብል ዓለሚን። በእርግጥ ስደት ላይ ሆነን ብዙ ያጣነው ነገር አለን፣ ብዙ ያገኘነው ነገር አለን። ግን ያ እንደመሆኑ ስደት ለእኛ ጥሩ ነገር ነው። እንደ እንትን ባይሆንም አሁን ለምሳሌ እንደ አማራጭ ግን አዎ፣ አለመሆን አለ አማራጭ መሆን የለበትም። ግን የሆነ ስደት ላይ ስትመጡ ብዙ ነገር አይታችኋል። ከዛ አንዱ ምንድን ነው ለሰው ያለን ፍቅር፣ ለሰው ያላችሁ ፍቅር፣ ሰዎችን መውደድ፣ ለሰዎችን ማክበር፣ ለሰዎች ያለን ስብዕና። የምር እውነቴ ነው። ስደትን ያየች ልጅ እኮ ወይም ደግሞ ስደትን የተመለከተች እኮ የዘመድን ጣዕም ወይም ደግሞ ቤተሰብን መውደድ፣ ቤተሰብን መንከባከብ፣ ለቤተሰብ ትልቅ ሚና እንዳለው የምናውቀው ብዙ ጊዜ ስደት ነው። በእርግጥ አገር ላይ መተዛዘን የለም ወይ እንዳንል፣ አገር ላይ ያው ቤተሰቦቻችን እንተዛዘናለን፣ እንረዳዳለን። ግን ያ እንደመሆኑ ስደትን አንርገም። ስደትን ስንራገም እኛን ነው የምንራገም ማለት ነው። ራሳችንን ነው የምንራገም። እና ስደትን ከምንራገም እንቆጠብ። እና
በህይወታችን ደግሞ ስኬታማ የማንሆንበት ምክንያት የምንፈልገው ነገር ምንድን ነው? አላማችን ምንድን ነው? ህልማችን ምንድን ነው? ለምንድን ነው አላህ ሱብሃነሁ ወተዓላ እኛን የፈጠረን? የተፈጠርንበት አላማስ ምንድን ነው? ያኔ ምንድን ነው መሆን የምንፈልግ? ምንድን ነው ስለኛ የሚያስፈልገን? ለስኬት ምን ያስፈልጋታል በህይወቷ ማለት ነው የሚለውን ነገር መጀመሪያ እናጤን። ለምሳሌ አንድ እህቴ ስላገባች እኔ ማግባት የለብኝም። ገባችሁ? ፋጡማ ስላገባች ስኬት ማግባት የለባትም። ስኬት ሌላ ሰው ናት፣ ፋጡማ ሌላ ሰው ናት። ገብቷችኋል? እና ይሄ ራሱ እኛን የሚጥለን ነገር፣ በተለይ የብዙዎቻችን ጎረቤታችንን እየተመለከት ቤተሰብን ይሆናል አይደል? እንዴት ብዬ ልንገራችሁ? በጣም ብቻ የሆነ በቃ አንድ ሰው ሲመጣ ስደትን ሲመጣ ምን አድርጎ ነው የመጣ? ጎረቤትን ተመልክተን ነው። ለምሳሌ ጎረቤቶቻችን የሆነ ስራ ይሰራሉ፣ የሆነ ድርጊት ሲያደርጉ ወይም ደግሞ ስደትን መጣ እንደታችን ሰርታ ምን ብላ የቤተሰብን ቤት ልታስተካከል ትችላለች፣ ወይም ደግሞ የቤተሰብ ቤት ልትሰራ ትችላለች። ያ ቤት መስራቷ ጥሩ እንዳለ ሆኖ ጓደኛ ወይም ደግሞ እኔ ተመልክቼ እኔም ስደት መጣው፣ ግን ምናልባት እንዳለመታደል ሆኖ እኔ ላይ ይሳካልኝ ይችላል። ገባችሁ? ስደት መጠን ማለት ነው። እና በዚህ የተነሳ አንደኛ ስደት እንረግማለን፣ ሁለተኛ እኛ በህይወታችን ስኬታማ ያልሆንበት ምክንያትም ይሄ ነው። ለምን ጎረቤቶቻችን ነው የተመለከትን? እኔ ራሴ አላማ ኑሮኝ፣ ህልም ኑሮኝ፣ ወኔ ኑሮኝ ፈልጌ በራስ ተነሳሽነት ቢሆን ስኬታማ የማልሆንበት ነገር የለኝም። ለምን ራሴ በራሴ አእምሮ ነው የቀረጽኩት ማለት ነው። አእምሮዬ ነው ያለኝ ወይም ደግሞ ልቤ ተነሳስቶ ነው። ግን ሰዎችን የምንመለከት ከሆነ የሰዎችን የምናይ ከሆነ በሰዎች ነገር የምናደርግ ከሆነ አንድ ቀን ኪሳራ ላይ መሆናችን አይቀርም። ግን አዎ፣ በእርግጥ ሁላችንም ስደትን የመጣን ሰዎችን አይተን ነው። ያ እንደመሆኑ ይሄ ነገር አዎ፣ ሳይታወቅም ሆነ በማወቅ እንደዚህ ነገር ተደርጓል። ግን እዚህ ስደት ላይ መጠንስ ምንድን ነው እየሰራን ያለው? ምንድን ነው እያደረግን ያለው? ምንድን ነው የምንፈጽመው? ምንድን ነው የምንሰራው? የምር እውነቴን ነው። እና ከዛም በኋላ ደግሞ አልሳካ ሲል አንዱ ሰው የሆነ ነገር ሲሆን ስናይ ሁላችንም እንደዛ እንሆናለን ብለን ማልቀስ፣ የሆነ መቸገር፣ መጨነቅ ምናምን ነገር በቃ ከዛም በኋላ ደግሞ ስደትን መርገም፣ ይሄ ነገር ጥሩ አይደለም። ገባችሁ? አህመድ ወይም ሙሐመድ ወይም ሀድጃ ወይም ፈጡማ እንደዛ ሆናለች እና ስኬትም ትሆናለች ማለት አይደለም። ምናልባት ሁሉም የየራሱ ይጣፋንታ አለው። ገባችሁ? ሁሉም የየራሱ አላህ ሱብሃነሁ ወተዓላ ለሁላችንም ሰጥቶናል። ለምሳሌ እኔ የምወደው መጥባ ስራ ሊሆን ይችላል፣ ጠባሃ። ፋጡማ ደግሞ የምትወደው የቤት ማጸዳዳት ሊሆን ይችላል። በቃ ይህንን ከፋብላችሁ ማወቅ ነው ያለባችሁ። ለምሳሌ መጠባህ ማትችል ከሆነ ወይም ደግሞ ቺኬን መግባት ወይም ደግሞ የት ነው ኩሽና መግባት ማትችል ከሆነ ኩሽና ሰራለሁ ብለሽ ስትገቢ ምናልባት እህሉ ልታበላሹ ትችያለሽ፣ ልታባክኙ ትችያለሽ። ከዛም በኋላ ኢስራፍ ይመጣል። በዚህ የተነሳ እኛም አላህ ሱብሃነሁ ወተዓላ በረካውንም ይነሳናል። ይሄን ነገር ስናደርግ ደግሞ ከሰዎች ራሱ አንስማማም። ከዛ እንዲህ እያልን እየገፋን ሳናቀው ብዙ ጊዜዎች ያልፋሉ ማለት ነው፣ አመታቶች። ግን ያችኛዋ ደግሞ ጽዳት ላይ ነው የምትችለው፣ ጽዳት ነው የምትጠቀም። ምናልባት ደሞዟ ትንሽ ሊሆን ይችላል ወይም ብዙ ሊሆን ይችላል፣ ግን ያ እንደመሆኑ ደስ ብሏት ነው የምታደርጓ። ፈልጋ ነው በራሷ ተነሳሽነት፣ በቃ ውስጧን አሳምነዋለች። ይሄ ነገር በቃ እኔ ደስ ይለኛል እንደዚህ ማድረግ። የምር በነገራችን ላይ እንደዚህ የሚያደርጉ ሰዎች በጣም ነው ሳላደንቃቸው አላልፈም ማለት ነው። እና ብዙ ጊዜ እኛ ካልደከምን ካልሮጥ የሆነ ድክም ካላለን ምናምን ስራ የሰራን አይመስለንም። ወላሂ ይሄ ነገር ግን ጥሩ አይደለም። ይሄ ነገር ጥሩ አይደለም። ለምሳሌ አሁን አንዳንድ ሰው አለ፣ ራሱን የሚጠብቅ ሰው አለ፣ ስራውንም የሚሰራ አለ። ይሄ ነገር በጣም ጥሩ ነው። ገብቷችኋል? ሁላችንም እንደውም ዋናው ነገር እኮ ራስን መጠበቅ ነው። በዚች ምድር ላይ በዚች ዓለም ላይ የሚያስፈልገን ነገር እኛ ራሳችንን መጀመሪያ ስንጠብቅ ነው። ለራሳችን ስንሆን ነው። ለራሳችን ተነሳሽነት ሲኖረን ነው። ለምንፈልገው ነገር ውስጣችን በሚለን ነገር ስናደርግ ነገር አንደኛ ራሳችንን የምንደሰት፣ ሁለተኛ እነዛ ሰዎች እንኳ ያ ፍላጎታችሁ ስለሆነ ወይም ደግሞ ያ እናንተ አስባችሁበት ተናግራችሁ ስለመጣችሁ በቃ እሷ እንደዚህ ነበር ያለች ይህን ነገር የምትሰራ ተነጋግራችሁ ስለመጣችሁ ካልፈለገች ትሄዳለች። የምር ነው የምለው። በነገራችን ላይ እንደዚህ የምታደርጉ ልጆች በጣም ሳላደንቃችሁ አላልፍም። እና ሁላችንም አላማ ይኑረን፣ ህልም ይኑረን፣ አረፈድም። ገብቷችኋል? ሁላችንም ለአላማ ለህልም ወይም ደግሞ ለስኬት ከተነሳን የማንደርስበት መካን የለንም። እና እንደርሳለን፣ እንሞክረው፣ እንጀምር፣ አንድ እንበል ማለት ነው። እና ሁላችንም ይሄ እንግዲህ ምክር ከራሴ ስለሚጀምር ማለት ነው። እና በህይወታችን ስኬታማ ማንሆንበት ምክንያት በራስ ተነሳሽ የለንም።
ሶይ ሲያረጉት እናረጋለን፣ ሶይ ሲሰሩ እንሰራለን፣ ሶይ ሲተገብሩ እንተገብራለን፣ እነሱ ደግሞ ሲያቆሙ እኛም እናቆማለን። እንደዚህ ከሆነ እኮ ተመሪ እንጂ መሪ አይደለንም። ገባችሁ? እኛ ደግሞ መሪ ስንሆን ነው ማለት ነው ራሳችንን። ከዛ የሆነ የምንነግረው ነገር አለ ለውስጣችን ማለት ነው። እንደዛ አድርገን ለስኬታችን ለህልማችን ተነሳሽነት ሲኖረን የማንደርስበት ምክንያት የለም ማለት ነው። እና አላህ ሱብሃነሁ ወተዓላ ሁላችሁንም የሚጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ ህዝባችንን ሰላም ያድርግልን፣ እኛንም ሰላም ያድርገን። ህልመኛ ሆኑ፣ ከዛም ደግሞ ህልማችሁን በተግባር አሳዩ። የማትችሉትን ነገር ደግሞ እሰራለሁ ብላችሁ አትንጠልጠሉ። ለምን መሰላችሁ? የማትችሉትን ነገር እሰራለሁ ስትሉ በምትችሉት ነገር ጊዜ ያልፋችሁና የበለጠ ትወድቃላችሁ፣ ልባችሁ ይሰበራል ማለት ነው። እና ከእንደዚህ አይነት ነገር ብንጠበቅ ወላሂ ስኬታማ ነን ብዬ አስባለሁ። እና ስለ ሮጥን ስለ ደከም ብዙ ነገር ስላደረግንም እኛ ስኬታማ ነን ማለት አይደለም። ሰላም የሚመግበንን ነገር ካደረግ እኛ ስኬታማ ነን ማለት ነው። ኢንሻአላህ